ድሬቲዮ ሚዲያ በህዳር 21 2011 ዓመተ ምህረት በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአውሮፓ ህብረት የህግ የበላይነትን ለማስከበር የ10 ሚሊዮን ዩሮ ድጋፍ እንደሚያደርግ አስታወቀ። የአውሮፓ ህብረት የህግ የበላይነትን ለማስከበርና በፍትህ ስርዓቱ ለውጥ ለማምጣት የሚደረጉ ተግባራዊ እንቅስቃሴዎችን ውጤታማ ለማድረግ የ10 ሚሊዮን ዩሮ ድጋፍ እንደሚያደርግ አስታውቋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ ማዛ አሸናፊና ምክትል ፕሬዝዳንት አቶ ሰለሞን አረዳ በኢትዮጵያ የአውሮፓ ህብረት አምባሳደር ዮሐን ቦርግስታምን በትላንትናው ዕለት በጽህፈት ቤታቸው ተቀብለው ማነጋገራቸውን የፍርድ ቤቱ ህዝብ ግንኙነት ዳይሬክቶሬት አስታውቋል። በቆይታቸውም ወይዘሮ ማዛ አሸናፊ አዲሱ አመራር የህግ የበላይነትንና የፍርድ ቤቶችን ነጻነትና ገለልተኝነት ለማስከበር ብሎም የዳኝነት አካሉ ያጣውን የህዝብ አመኔታ ለመመለስ ያለውን ቁርጠኝነት ገልጸዋል። አምባሳደር ዮሐን ቦርግስታም በበኩላቸው የአውሮፓ ህብረት በኢትዮጵያ የፍትህ ስርዓት በተለይም በወንጀል ፍትህ አስተዳደር ዘርፍ ያደረጋቸውን ድጋፎች አስታውሰዋል። በቀጣይ ህብረቱ የህግ የበላይነትን ለማስከበርና በፍትህ ስርዓቱ ለውጥ ለማምጣት የሚደረጉ ተግባራዊ እንቅስቃሴዎችን ውጤታማ ለማድረግ የ10 ሚሊዮን ዩሮ ድጋፍ እንደሚያደርግ አስታውቀዋል። የአገሪቱ ሰላምና ደህንነት አለመረጋጋት በፍትህ ስርዓቱና የህግ የበላይነት በማስከበር ስራ ላይ የሚኖረው አሉታዊ ተጽዕኖ ከፍተኛ መሆኑን የጠቆሙት አምባሳደሩ በማህበረሰቡ ውስጥ የሚከሰቱ አለመግባባቶች አማራጭ የሙግት መፍቻ ዘዴዎችን በመጠቀም ችግሮቻቸውን እንዲፈቱ ተገቢውን ድጋፍ እንደሚያደርጉም ገልጸዋል። የአውሮፓ ህብረት ቀደም ሲል የፌዴራል ፍትህ አካላት ባለሙያዎች ማሰልጠኛ ማዕከል ተብሎ ለሚታወቀውና አሁን ደግሞ የፌዴራል የህግና ፍትህ ምርምርና ስልጠና ኢንስቲትዩት በመባል ለተቋቋመው ተቋም የማሰልጠኛ ህንፃ ገንብቶ ያጠናቀቀ መሆኑንና በቅርብ ጊዜም ተመርቆ አገልግሎት መስጠት የሚጀምር መሆኑን ጠቁመዋል። ወይዘሮ ማዛ አሸናፊ የአውሮፓ ህብረት በጥር ወር በሚያዘጋጀውና 21 የህብረቱ አባል አገራት አምባሳደሮች በሚገኙበት መድረክ የፍትህ ስርዓቱን ለማሻሻል ከህብረቱ ጋር በትብብር ስለሚሰሩ ስራዎች ንግግር እንዲያደርጉ አምባሳደር ዮሐን ቦርግስታም ጋብዘዋቸዋል ሲል የዘገበው ኤፍቢሲ ነው።